ሰላም ጤናይስጥልኝ እንኳን ደህና መጣችሁ ወደ ሀበሻ ቲፕስ ወይም ወደ ንጫዎች ቻናል ኮኮ ባላለሁኝ። የዛሬው ቪዲዮ የሚሆነው ፀሐይ እንዳያቃጥለን የሚከላከሉና ፀሐይ ፊታችንን ጎርቶት ወይም አቃጥሎን ከገባን በኋላ ለሱ እረፍት የሚሰጡንን ውህዶች ነው ማሳያችሁ። በመጀመሪያ ግን በዚህ በሰመር ላይ ወይ ሙቀት አካባቢ የምትኖሩ ሰዎች ብዙ ውሃ መጠጣት እንዳለብን ለማስታወስ ፈልጋለሁ። ላይክ አንድ ጊዜ ጅው አድርገን ሳይሆን ትንሽ ፉት እያልን ከሰውነታችን ጋር ተዋህዶ ለኛ ለቆዳችን ጥሩ መፍትሔ እንዲሰጠን ቀስ እያለን ፉት እያለን መጠጣትን መርሳት የለብንም። ምክንያቱም ሰውነታችን ብዙ ላብ ስለሚያልበው ያ ራሱ ብዙ ላብ አውጥተን ሰውነታችን መድረቅ ራሱ በቆዳችን ላይ በጣም ብዙ ሳይድ ኢፌክትን ያመጣል። ሌላው ደግሞ ፀሐይ ላይ ከመውጣታችን በፊት ከ30 ደቂቃ በፊት ሰንስክሪን አፕላይ አድርገን ነው ወደ ውጭ መውጣት ያለብን። ቢካዝ ትንሽ ደቂቃ ነው የምቆየው በረንዳ ላይ ብዙ አልቆይም ብለን ራሱ ብንወጣ 15 ደቂቃ ይበቃዋል። የፀሐይ ብርሃን ዩቪ ሬይ ፊታችንን ብዙ ሰዓት ፀሐይ ላይ ቆይተን ያህል የመጉዳት ፓወር ያለውና ያን እንድንጠነቀቅ መክራለሁኝ። ውጪ ቢች ዳርም ፀሐይ ላይ ነው የምንውለው ብለን የምንውል ቀን ደግሞ በየ2 ሰዓቱ ሪፕሌኒሽ ማድረግ ይገባናል ሰንስክሪንን። የፀሐይ ብርሃንን በፊታችን ላይ የሚያመጣውን ጉዳት ለመጥቀስ ያህል ብዙ ጥቅም ያለው ነገር ቢሆን የፀሐይ ብርሃን ዩቪ ሬይ ደግሞ በጣም ብዙ ጉዳትን በፊታችን ላይ የሚያደርስብን ነገር ነው። ያለ እድሜ ቆዳችን እንዲያረጅ እንዲሸበሸብ ያደርጋል። በጣም ተቃጥሎ ኢሪቴትድ ሆኖ እንደዚህ ያኮፈኮፈ ድብ ያለ የፊት ቆዳ እንዲኖረን ያደርጋል። በጣም ሲብስም ወደ ማዲያት የሚሄድበት ሁኔታዎች አሉ። ከዛም ከባሰ ደግሞ ወደ ካንሰር ወደ ስኪን ካንሰርነት የመለወጥ ፕሮባቢሊቲ አለው። ግን ይሄንን ነገር ብዙ ጊዜ ትሮፒካል ካንትሪስ ላይክ አፍሪካ ውስጥ ብዙ ፀሐይ ላይ የሚውል ሰው እያለ ብዙ አንሰማውም። በውጭ ሀገራትና በፈረንጆች ላይ ነው ብዙ ጊዜ የምናየው ልንል እንችላለን። እና ይሄም የሆነበት ምክንያት የሰው ልጅ እንደዚህ አይነት ቆዳ ሁላችንም የስኪን ቶናችን አንዳንዱ ነጣ ያለ አንዳንዱ ጠየም ያለ ጠቆር ያለ ሁሉም ሰው የተለያየ የቆዳ ከለር እንዲኖሩ የሚያደርግ መለነን የሚባል በቆዳችን ውስጥ ያለ ነገር አለ። በመለንሳይትስ በሚባሉ ሴሎች የሚፈጠር ነገር ነው ይሄ። እና መለነን ብዙ ሲኖረን ብዙ የፀሐይ ብርሃንን የመቋቋም ጥንካሬ ይኖረዋል። እና ብዙ ነጮች ደግሞ ያመለነናቸው እያነሰ ስለሚሄድ ብዙ የመጎዳት ብዙ የቆዳ ችግርን እንድንሰማ ያደረገን እሱ ነው። ግን ስቲል እኛም በተፈጥሮ ያን የመከላከል ነገር ቢኖረንም ደግሞ ስቲልም ይጎዳናል። ስለዚህ ያንን ነገር መከላከል እንዳለብን መንገር ፈልጋለሁ። የማሳያችሁ ውህድ አንድ ጊዜ አዘጋጅተነው ካስቀመጥነው በኋላ ከውጭ ወደ ቤት ስንገባና መጀመሪያ ከመውጣታችን በፊት በቀላሉ ለብዙ ቀናት የምንጠቀመው ቀላል ውህድን ነው ማሳያችሁ። ወደ ማሳያችሁ ውህድ እንሂድ። በመጀመሪያ በረዶ ለማድረግ የምጠቀመው ሬት ወይም የአሎቬራ ተክልን ነው። መክተፊያ እየተንሸራተተ የሚያስቸግረን ከሆነ እርጥብ ጨርቅ ወይም እርጥብ ፔፐር ታውል ከስር ብናደርግ እንዳይንሸራተትብን ያደርጋል። መክተፍ እና ማዘጋጀት ከመጀመራችን በፊት ጥግና ጥግ ላይ ያለውን እሾኩን ቆርጠን ብናወጣ ሂደቱን ቀላል ያደርግልናል። የአሎቬራ ተክልን ማናገኝበት ቦታ ከሆነ ያለነው የሚሸጥ አሎቬራ ጄል ተብሎ የሚሸጥ ፕሮዳክት ገዝተን መጠቀም እንችላለን። አሎቬራ ለሁሉም አይነት ቆዳ የሚስማማና በብዙ የቆዳ መንከባከቢያ ፕሮዳክቶች ውስጥ የሚጠቀሙበት ነገር ነው። ስፔሻሊ ለሴንሲቲቭ ስኪን በጣም ተስማሚ የሆነ ተክል ነው። በፀሐይ ለተጎዳ ለተቆጣ ቆዳ የሚያቀዘቅዝ የሚያሽል ነገር ነው። አንታይ ኦክሲደንት አንታይ ኢንፍላማቶሪ ከመሆኑም በላይ
በቆዳችን ውስጥ ኮላጅን የሚባል ቆዳችን ቶሎ እንዲድን ቶሎ ወደ ነበረው ሁኔታ እንዲመለስ የሚያደርግ ነገርን እንዲመረት ያነቃቃል። በረዶ ለማረግም የምጠቀምበት እቃ ክዳን ያለው ቢሆን መርጣለሁ። ካልሆነም በፕላስቲክ ሸፍነን ወደ ፍሪዘር ማስገባት እንችላለን። ብሌንድ ያደረግነው ነገርም እንደዚህ በጣም አረፋ ካለው ትንሽ አስቀምጠን አረፋው እንዲወርድ ማድረግ አለብን፣ ለሁሉም ቦታ እኩል እንዲዳረስ። ግማሹ አንድ ጊዜ ለመጠቀም በቂ ስለሆነ ስንሞላም ግማሽ እያደረግን ብንሞላ ጥሩ ነው። ክዳን ያለው በረዶ ማድረጊያ መጠቀሜ መቼም የኛ ኢትዮጵያኖች ፍሪዘር ሽሮ በርበሬ ስላለው እላዩ ላይ በኑበት ጭራሽ ፊቴን እንዳይጎዳብኝ በማሰብ ነው። በፔፐር ታውል እንደዚህ ይዘን መጠቀማችን ሙልጭ ብሎ እንዳይወድቅብን ይረዳል። ቀጥታ በረዶውን ፊታችን ላይ ማድረግም ካልፈለግን ለትንሽ ደቂቃ ፔፐር ታውል ላይ እንዲቀልጥ በማድረግ ያንን ፔፐር ታውል ፊታችን ላይ ጫና በማድረግ መጠቀም እንችላለን። በመቀጠል የምጠቀመው ቲማቲምን ነው። ቲማቲምን ከመቀባት የበለጠ መመገቡ በጣም ብዙ በፀሐይ ለተጎዳ ቆዳ መፍትሔ የሚሰጥ ነገር ነው። ቢቢሲ ፀሐይ ላይ ስራቸው የሆነ 20 ሴቶች ላይ በሰራው ሪሰርች ለ12 ሳምንት ግማሾቹን ቲማቲም እንዲመገቡ ግማሾቹን ደግሞ ቲማቲም እንዳይመገቡ በማድረግ ያገኘው ሪዛልት 30% ቲማቲም የተመገቡ ሴቶች የተሻለ ቆዳ እንዳሳዩ ሪዛልቱን ጽፏል። ቲማቲምን በቆዳችን ላይ መቀባትም ደግሞ በፀሐይ ምክንያት ከላይ የሞቱ ሴሎችን በቀላሉ እንዲነሱ፣ በሙቀት ምክንያት የሰፉ የፊት የቆዳ ቀዳዳዎቻችን እንዲጠቡ ያደርጋል። ናቹራል ክሊንዘርም ነው። በላብ አቧራና ፊታችንን በእጃችን በመንካት በባክቴሪያ ፊታችን እንዳይበላሽ ያደርጋል። በጣም ወዛም የሚሆንን ቆዳን የተመጣጠነ ወዝ እንዲኖረው ያደርጋል። በመቀጠል የምጠቀመው ተክል ኩከምበርን ነው። ኩከምበርን በሙቀት ሰዓት መመገብ በጣም ጠቃሚ ነገር ነው። በውሃ የተሞላ ተክል ስለሆነ ሰውነታችን እንዳይደርቅ ይከላከላል። መቀባቱም ደግሞ በብዙ ቫይታሚን እና ሚነራል የተሞላ በመሆኑ ስፔሻሊ ቫይታሚን ኤ እና በቫይታሚን ሲ እናም በውሃ የተሞላ በመሆኑ በፀሐይ ምክንያት ፊታችን ቡራቡሬ የሆነውን ሃይድሬትድ እንዲሆን እና ወደ አንድ አይነት ከለር ያለው ቆዳ እንዲሆን ይረዳናል። ለሁሉም አይነት ቆዳ የሚስማማ ለሴንሲቲቭ ቆዳም በጣም ተስማሚ የሆነ ነገር ነው። በፊታችን ላይም ብጉር እንዳይወጣ የፊታችንን የወዝ መጠን በማስተካከል ይረዳናል። ፊታችንንም እጃችንንም ታጥበን ነው ይሄንን ነገር ማድረግ ያለብን። ተቀብቼም የተረፈ ካለ ይበላል እንጂ አይጣልም። በመቀጠል የምጠቀመው የሩዝ ውሃን ነው። የመጀመሪያው እንደዚህ አጥቤ ከደፋው በኋላ በሁለተኛው ውሃ ተጠቅሜ ነው በረዶውን የምሰራው። የሩዝ ውሃን እንደ ውበት መጠበቂያ በብዙ የኤዥያ ሀገራቶች ውስጥ ይጠቀሙታል። በድሮ ጊዜ በሩዝ ውሃ ታጥቦ በመውጣት እንደ ሰንስክሪን ይጠቀሙት ነበር። ሌላው ለዚህ በረዶ ማደርገው የሩዝ ወተርን ነው። 2 ማንኪያ የሩዝ ውሃውን ካደረኩኝ 1 ማንኪያ የሩዝ ወተር እያደረኩኝ ነው ይሄን ነገር የምሰራው። የሩዝ ወተርን የሚሰሩት አበባን ስቲም አድርገው ከዛም ዲስትል በማድረግ ነው። ከጥንት ከፐርሺያ በአሁኑ ጊዜ ኢራን ተብላ ከምትጠራ ሀገር የመጣ ባህል ቢሆንም አሁን በብዙ አረብ ሀገራት ስፔሻሊ በቱርክ ለምግብነትም ሆነ ለውበት መጠበቂያ ይጠቀሙታል። እናም በጣም በብዙ የውበት መጠበቂያ ፕሮዳክቶች ውስጥ የሚጠቀሙት ነገር ነው ሮዝ ወተር። በፀሐይ ወይም በሙቀት ምክንያት ያደበደበ፣ የጠቆረ፣ የተቆጣ ቆዳን ለማለስለስ እና ወደ ነበረው ቦታ ለመመለስ የሚጠቀሙበት ነገር ነው። ነጣጥለን ለብቻም በረዶ አድርገን መጠቀም እንችላለን።
የሩዝ ውሃም በፀሐይ ምክንያት ለተጎዳ ለሚያሳክክ ቆዳ በጣም ብዙ ጥቅም ያለው ነገር ነው። ይሄን በረዶ ብዙ ጊዜ የምጠቀመው ጠዋት ላይ ሲሆን ፊቴን ከታጠብኩ በኋላ አድርገውና እንዲደርቅ ትቼው ላይ ሞይስቸራይዘር ሰንስክሪንን አድርጌ ፊቴ ላይ እንዲውል አድርገዋለሁ። የሩዝ ውሃ በጣም ብዙ ጥቅም ያለው ነገር ቢሆንም በፀሐይ ለተጎዳ ቆዳ ጸጉርን የማብዛት ባህሪ ስላለው በየቀኑ አልጠቀመውም። ከከንፈሬ በላይ ባለው ቆዳ ላይም አላደርገውም። ዛሬ ፀሐይ ላይ ነው የምውለው፣ መልቀን ነው የማደርገው። እነዚህ ያሳየኋችሁን ውህዶች በረዶ በማድረግ እና ቆዳችን ላይ በማድረግ በዩቪ ሬይ ምክንያት የሚመጡ ተያያዥ የቆዳ ችግሮችን እየተከላከልን ይሄን ሰመር እንደምናሳልፍ በፀሐይም አካባቢ ህይወታችን የሆነ ምንኖርም ሰዎች እንደዚህ ያረጋግን ቆዳችንን እንድንከባከብ መክራለሁኝ። መልካም ቀን፣ መልካም ምሽት፣ መልካም አዳር በያላችሁበት ቦታ በያላችሁበት ሰዓት። አመሰግናለሁ። ሰላም